አምሉ ማሩፍ አቱና መዋጥና ዋካችሁ ዜጎቻችንን ስጡን please give us our citizens ሰላም ተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ከረማችሁ ማንን በል አስቴሪል ማኒዘን ከኢትዮጵያ ውብ ምድሮች መካከለ ወደ ገጠሪቱ ኢትዮጵያ ጫጫ ገባ ብሎ ነው ያለነው ዛሬ በጣም የሚገርም ስራ ልንሰራ ነው የመጣነው ፍለፍታችን ገና ብዙ ወንዝ ቁልቁለት ዳገት አቀበት ይጠብቀናል ምናልባት ከራበን መንገድ ላይ ምሳ እንበላለን ለማንኛውም ስንገባ የሚገርም ስራ ልንሰራ ነው የመጣነው እንሂድ አስቴ እንሂድ እንዴት ናችሁ ነጋ ጅራ ገለተዋቃ ጥያቄ አለሽ? ሁለቱ ዛሬ ታሰሩ። አዎ፣ ሁለቱ አልታሰሩ። አዎ። እንደኛ እቺኛው ለምን አልታሰረም ነው? ላም ነች? እሷ ወደ መብላት አደላም ብሮቹ ደሞ። አሃ። አየ? እሷ ላም ስለሆነች ወደ መብላት አደላም በሬዎቹ ደሞ ካልታሰሩ አይሄዱም ቆሞ ነው ይበሉት። እቺ እናት ስለሆነች እናት አትበላም ብዙ ጊዜ። ልክ እንደሰው። ትክክል። የሚገርም ጥያቄ የሚገርም መልስ። በዚህ በኩል የማይታሰብ ነው በዛ በድልድዩ ጋር ነው ዳር ኦ ማይ ጋድ አይቶሽ አረሽ ክሬሎ ክሬሎ እና ዶጉ ተቡኝ ቀስባሉኝ እንዴ ሩጫ ነው እንዴ ቆይ አሃቀሏቸው ነው ቡሬ አረ ቡሬ ወደ በሌሩ ነው እንዴ እማይችል ሰው አገኘም ብለው ክብራትና ክብራን የኢትዮጵያ ትራክተር ነው ይሄ ያ ነው ቡሬ ዶጉ ነው አያ ገበሬው እግዚአብሔር ይስጥልና አያ ገበሬው እግዚአብሔር አዝመራውን ይባርክልህ አፈር ገፍቶ ነው
ወራጉ እስኪ ማን ነው አስቀድቶ ሄደው እዚያ በሯት አንተ ነህ ለጤናችን አንድ ለመጨረስ ያው 8 ሰዓት ፈይቶብናል ጧት የገባን ትክክል ለመጨረስ ያው ቦትል አረቀ አውርደን እየጠጣ ነው ቦትል በ40 ቦትል በ40 ይላል 7 ሰው ለስላሳ በልቶ አንድ ቦትል አረቀ ጠጥቶ 180 180 በፈልጉልኝ እዚህ ሰፈር ያንበሳውተት የተዘጋ ጉሮሮ እንዳል እየተከፋፈተ ነው አሁን በቀጥታ ወደ ገበሬ መንደር ከሸገር መጣን ልናያችሁ እንደምናችሁ ደህና ናችሁ ሰላም ነው ደህና ነው አይንቱ ጋድን ጆሊ ጋራላከው ጋራላከው እንዴ ጋራና በለው እና ተመቸኝ ተመቸሽኛው እቺ ዜማዋ በቃ ኮቱና የሪኒ ላደስሙ ኮቱ ዳስሙ ድጋሚስ ካን ልጆቹን ላጋጭ ምንድን ያለው ልጆቹን ላታቸው አለች እናት ወጡ ዳስሙ ያው ከፍቶቹ ጋና ይው እነኝ እኔ ከፍቶኝ ናናና ነው አረ ይው ከፍቶቹ ይው እዛ ይው አያችሁ ከፍቶቹ የቱ ጋ ያው እዚህ ጥሻው እሺ እሺ አየዋቸው እዛ ናቸው ከብት እየጠበቁ ግን ይሰማሉ ማለት አንቺ አሁን ድምጽ እሺ እኛ አይሰሙም ቢሰሙ እነሱ አይሰሙም ግን ሌላ የሚሰማ ሰው ጋር ይሰማል አዎ ለዚህ ነው ሰውየውን ጥራልኝ አልኩት እኮ በዛም ይሄደው ሰውዬ እንዴት ይሰማቸዋል ዛርስ በቃሉና ነው ሞባይል የለም አረ እነሱ አይሰሙም በጆራቸው አይሰሙም አትልጭ እንግባ እንዴት ዋላችሁ? እግዚአብሔር ይመስገን። ቤት ለምቦሳ ቦሳ ሰሩ። አቤት ስታምር ቤትሽ። አበርዬ ደህና ነሽ? እግዚአብሔር ይመስገን። እስኪ ሙሉ ስምሽን አስተዋውቂ። አበሩ። አበሩማ? አበሩ አጥሬ። አበሩ አጥሬ። ዛሬ ያው እንግዲህ ከአዲስ አበባ ጫጫ ከጫጫ ደግሞ እዚህ እቺ ቀበሌዋ ምን ትባላለች? ጠንገጎ ሰሪት ቀበሌ። ጠንገጎ ሰሪት ይቀበለ ይመተናል ስንመጣኛ ዝም ብለን እግራችን መርቶ ነው እንጂ መጣ ነው ቀድመን ካንቺ ጋር የተነጋገርነው ነገር የለም አይደል ታቂናለሽኛ እንግዲህን ለመመዳል እንጂ አላቅም ካለ እሷ ከአሜሪካ እኔ ከአዲስ አበባ አንቺ ከጫጫ ጠንገጎ ሰሪት ቀበለ ሶስት ሰው እንግዲህ በእግዚአብሔር ቀጠሮ እዚህ ጋር ተቀምጠናል ብዬ ነው ማምነው ለእግዚአብሔር የጠየቅሽው ነገር ነበር ሰሞኑን የለመንሽው ነገር ኔቷት ማታም እግዚአብሔርን እየለመንኩ ነው ለልጆች ምን ሆኑ ልጆች አይ ስለአምራቸው ስለማይናገሩ እንግዲህ እንደዚሁም ሰላም አርግልኝ ይያልኩ ነው አይናገሩ አዎ መናገር አልቻሉም አይናገሩም አይሰሙም ስንት አመታቸው ነው ትንሽኛው 11 አመቱ ነው ያ 14 አመቱ ነው ትልቁ ሁለቱም መስማት አይችሉም አይችሉም መናገርም መናገር አይችሉም መስማት አይችሉም ህክምና አላገኙ አይ ለምን ታቅም አጻርም ይሆነብን አልወሰርናቸው አልተመረመሩ ስንት ልጆች ነው ያሉሽ 9 ናቸው 9ም በህይወት አሉ አዎ እግዚአብሔር ይመስገን አንድ ብቻ ነው የሞተብኝ እንጂ አሉ የሃመት ነው የሞተብኝ አሉ ሌሎች ባለቤትሽ አለ በህይወት አለ ያርሳል አርስ መጋዞ ለሰው ነው የምንሰጠው ያው ሰው ነው የሚያርሰው ከደጅ እየሰራራ ይገባል እንጂ አርስ ለምን አርሱ በሬ የለንም የለም በሬ የለም እሺ አብሬ አይሸጥም እንዴ ገበያ ድር ሲኖር ነው ብር ካለ በምን ይገዛ 30,037 እሱ ነው ልጅሽ አዎ ይሄ ነው ሳሙኤል ሳሙኤል ሰላም ሳሙኤል እንዴ ነህ እና እስኪ ቁጭ ብላ ተገባ አይሰማም ያልሽ እሱ ነው አይሰማም ሁለቱም አዎ ሁለቱም አይሰማም ሰይ እኔ ቆንጆ እኔ ጌታ እኔ ምልሽ እነኚህ ሁለቱ ልጆችሽ ትምህርት ቤት ይሄዳሉ አዎ ትምህርት ቤት ነው ይማራሉ አዎ ይማራሉ ይማራሉ እዛ ነው የሚሉት እንት ነው
ምን ይሰራል? ምንም አይሰራም። ምን እንደሚሰራ አናቃለ ይደውልልኝ። ጣፋብኝ። አይደውልም ላይ ይዘጋል። እንዴ? አሁን መተዳደሪያው ምንድነው? እዚህ አሁን አንተ በወር ገቢያችሁ ምንድነው? እኔማ አሁን ምን ገቢ የለንም። ገቢ የለንም። ገቢ አለ። በመሬት በሬ የለኝም። ላም ሲኖር ነው እንጂ ገቢ የለኝ። ገቢ እየሰራው ዛሬ ታዲያ የሚበላው የሚጠጣው ከየት ይመጣል? እንደዚህ እየሰራው ወደ አውዲ የሮጥ አሁን ልጆቹን ለማሳከም ጥረት ማድረግ አይቻልም? ሐኪም ቤት ባግባቡ አዲስ አበባ ወስዶ ማሳየት አይቻልም? መፍቴ ነው እንደዛ ቢታይ ቢታይማ ጥሩ ነበር። ምን መብራት አለ እዚህ? አሁን እቅዱ ምንድነው? ወደፊት ምን እንደምታቀዱት? እቅዱ እንግዲህ እኛ አሁን ወቅቱም ያስመራ የኛውም ገበሬ የሆነ ሰው ይልጋሎ ማሳ በቃ ወደፊት ደሞ ዘር ነው። ሌላ ምንም እንትን የምናቅደው ነገር የለም። በምን በሬ አርሰው ለምኛም ቢሆን እንግዲህ አንዳንድ ቀን እንግዲህ ያው እግዚአብሔር ከናንተ ጋር እንዲሆን ነው ምኞታችን ጸሎታችን። ልጆቹን በተለይ አዲስ አበባም ደና ሐኪም ቤት አመጥቶ ማሳየት ቢቻል ተስፋ ሊኖር ይችላል። ምክንያቱም የትም ሐኪም ቤት ሄደው እዚህ ሀገር አይደንም አልተባላችሁም አይደል? አይ አልተመረመሩም። አዎ ስለዚህ ይሄኔ በጣም ቀላል በቀላል ቀዶ ጥገና ጆሮአቸው መስማት ሊችል ይችላል። ያንደበታቸውም ነገር እግዚአብሔር ነው የሚያውቀው። ስለዚህ አዲስ አበባ ይዛችኋቸው መታችሁ እንደው ህክምና ብትሞክሩላቸው ምኞቴ ነው። እኔ ምን ምንድነው እዚህ ድረስ ያመጣሽ? እንግዲህ አስቴር እዚህ ድረስ ያመጣኝ እሱ ነው። እና አላማው እንግዲህ ትንሽ አሜሪካ እና አንድ ትንሽ ስጦታ ይዤላችሁ ነው የመጣሁት። ህይወታችሁን የሚቀይርም ባይሆን አሁን ላላችሁበት ችግር ትንሽ መፍትሄ ይሆናል ብዬ ትንሽ ስጦታ ይዤላችሁ መጥቻለሁ። እናንተ አሁን ለምን እንደመጣን አታውቁንም። ከዚህ በፊት አታችሁን አታውቁም። ግን በራችሁን አንኳኩተን ስንመጣ በራችሁን ቤታችሁን ከፈታችሁልን። ከዛም አልፎ ተርፎ ምንም ከእናንተ ቀንሳችሁ ከዚህ ካለችሁ ቀንሳችሁ ቡና ልትጋብዙን ሁሉ ፈልጋችሁ እንዴ? በጣም ኢትዮጵያዊነት ማለት ይሄ ትክክል። በጣም እናመሰግናለን። እናመሰግናለን። እግዚአብሔር ይስጥልን። እናንተንም እግዚአብሔር ይስጥልን። ኑሩ እናንተም። ስጦታ ነች። ምንድን ነው? 30 ሺህ ብር። እግዚአብሔር ተመሰገነ። አሜን። እሺ። አሜን። አሜን። ያስባችሁ። አሜን። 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 እና እኔ በጣም ትልቅ ትምህርት ካንቺ ያገኘሁት ነገር ምንድን ነው? ለካ አንዳንድ የተለዩ ሰዎች አሉ እዚህ ዓለም ላይ እኛ ስለማናውቃቸው ነው እንጂ ፍጹም የተለዩ ሰዎች አሉ። እነዚህ ሰዎች ዓለም ከመታቀው ህግ ውጪ ከተለመደው ይሄ በዘረኝነት በብሔር በቋንቋ በሃይማኖት ከታጠረው ህግ ውጪ ሆኖ ከስስት ከግሪዲነስ ሰው እድሜው እየጨመረ ሲሄድ እየሰሰተ ይመጣል ይባላል። ገንዘብ ያልቀብኝ ይሁን በኋላ በታመምስ ምናምን ነው የሚለው። ባይዘው በባህሪው ሰው ወጣት ይያለ በጣም ነው የሚያጠፋው። አይታችሁ ከሆነ እድሜ ሲጨምር ብር ይዛል አያወጣም። እና ይሄ አሁን እሷ ለእናንተ ያደረገችው ብቻ አይደለም፣ ወደ 150 ሺህ ብር አካባቢ ነው በዚህ ዙር ይዛ መታ። ለማታቃቸው ለሶሪያውያንም በቀደም ዕለት ለእያንዳንዳቸው 25 ሺህ ብር ስትሰጥ እዚህ ጋር መታ ማታቀው ሰው ወይ ጉድ። አሁን እኔ ራሴን እየታዘብኩ ነው። በቃ እንደዚህም አይነት ሰው አለ ለካ። አሜሪካን ሀገር ተለፍቶ ነው የተገኘው ገንዘቡ። ዝም ብሎ ቁጭ ተብሎ አይደለም፣ ይታወቃል አሜሪካ ዝቅ ተብሎ ተሰርቶ ላይ እስኪደረስ ድረስ እያንዳንዷ ዶላር ዋጋ ተከፍለ። አልምጦ የሚከፈለው የለም እዛ። ልጅ አላት፣ ለልጅ የሆነ ነገር ይገዛል ለልጇ። ይሄ ብር ለባለቤቷ የሆነ ነገር ማድረግ ትችላለች። ዘመዶች አሏት። ሳስበው ደስታዋ እኔ ሳስበው አሁን እሷ የምታገኘው ደስታ ማንም በምንም የማያገኘው ደስታ ነው። በቃ ዝም ብሎ ከእሷ ውጭ ስለሆነ ዝም ብላ ስታስበው የሚገርማት ሁሉ ይመስለኛል። ሳስበው መንፈስ ቅዱስ ስለሆነ ይህን ነገር ያስደረጋት እሷ ጋር አሁን ማታ ስተኛ እንቅልፏን ምንድን ያረግኩት ስትል ምንም ለማታቃቸው በእግሯ የሄደችው መንገድ ብቻውን በቂ ነው፣ መስዋዕትነት ነው እዚህ ለመምጣት አይደል። እና እንደዚህ አይነት ተግባር እንደው እግዚአብሔር አምላክ ይሄን ስላሳየኝ እኔ እንደዚህ አይነት ሰው እንዳለ ስላሳየኝ
እጅግ በጣም ፈጣሪና መሰግነው ብዙ በጓራጎ ሰርቻለሁ ግን ለሶሪያ አንስት ያለኝ ሰው የለም እስካሁን ድረስ ያው ለወገኖቹ ለኢትዮጵያውያን ሁሉም ያረጋል ግን አልፎ ከአረብ ሀገር ለመጡ ወገኖቹ ሰው ናቸው እነሱ እኔም ያለም ዜጋ ነኝ ሶ እንደዚህ አይነት ሰዎች አሉ ለካ የሚለው ነገር እኔ አሁን አጥብቤ ስለነበር ማስበው ነገሮችን አጥብቤ ስለሆነ ማየው አይምሮዬን ያሰፋ ትምርት የተማርኩባት ሴት ነችና በሁላችሁም ስም አስቴርን እጅግ እጅግ በጣም አመሰግናለሁ በእውነት ህይወት ቀያሪ ትምርት ሰተሽናል እድሜ ጤና ይስጥሽ ከዚህ በኋላ እንደወጣት ጉልበቱን ጤናውን ብርታቱን ይስጥሽ ረጅም እድሜ ያድልሽ እምትሰሪበት እድሜ ተኝተሽ እምትጦሪበት ሳይሆን እምትሰሪበት እድሜ እግዚአብሔር ያድልሽ አሁን በመድር ያረክሽውን በሰማይ ነፍስሽን የሚያረሰርስ የነፍስ ዋጋ ያርግልሽ እግዚአብሔር አምላክ በቃ እስከዛሬ ያለውን ስተትም ካለሽ ስተትሽን በሙሉ ሰርዞ ይሄንን የጽድቅ መግዣ የመንግስተ ሰማያት መውረሻ ያርግልሽ እንዳንቺ አይነት ወገን ስላለን አሁንኛ ኮርተናል በቃ አንድ ኢትዮጵያዊት ወገን እንደዚህ የሚያስብ ሰው ስላለ እኛ እጅግ በጣም ደስተኛ ነን እግዚአብሔር ይስጥልን ተመረናል ምንም ከዚህ በላይ ምን ለው ነገር የለም እግዚአብሔር ይስጥልን እኔ እንደዚህ አይነት እንደ ጥለሽ እንድትይ እንደዚህ አይነት ነገር ይገባኛል እንደዚህ ከሆነ ነበርኩ ያንቺ ብቻዬ እንኳን መታገሳት ነገርኳት ከዛ ያለቀሰች ምናምን ሳይ something ህይወቷ ላይ ችግር እንዳለ ገባ እንዲ ቆሜ ለምሄድ በቅቻለሁ ዛሬ ማለት ካንቺ ደግሞ በጣም ብዙ ሺ ሰዎች ይማራሉ እሺ የተወደዳችሁ ድንቅዬ የኢትዮጵያና የኤርትራ ልጆች እዚህ ጋር የምታዩት ክሩ በሙሉ ስራ ጨርሶ እየተመለሰ ያለ ነው ጧት ከሌሊት ጫለማ ቅልቅል ከቤታችን ወጥተን ይሄንን የጫጫን አውራጃ ገጠር በግራችን የሁለት ሰዓት መንገድ ተጉዘን በግራችን የሁለት ሰዓት መንገድ ተመልሰን የዛሬውን የበጎ አድራጎት ስራ በዚህ ፈጽመናል ለመባረክ ደውሉ በ0913600673 ሰዎችን ከህልማቸው እናገናኛለን አስቴር አቤት ምን ተሰማሽ በዛሬው ስራ በጣም በጣም የሚያስደንቅ ቀን ነው ያሳለፍኩት በጣም አመሰግናቸዋለሁ ደግሞ የሚያስገርም ክሩ ነው ያለህ እና አመሰግናለን ለክሩ እስቲ ሞራል የታለ እዚህ ለክሩ ልጅ ክምሩና ያታለች ልጅቷ ማለት ነው የጋነው ስንላት ታዩ ክምሩና ያው አዎ አየ ነው ብናኛ አይናችን ውስጥ ገባል ከዛ ድንበር ጥግለ ከዛ ብንሄደው ሊያልቅ ነው ብቻ እግዚአብሔር ይመስገን ጨረስነ ክሩቃ የጫነ ነው ዋ ዋ ዋ ዋ ዋ ዝብላሽ ተባለ ካጫጫንላ ግያ ከመቹ በእምነት በቀለ ነው እሺ በእምነት በቀለ መንግስቱ ጥጉ አሸናፊ መስፍን አስተሪልማ ይላል አስተሪልማ የፊልሙ ተዋናዮች ሬዲዮ አላሸት መምህርት ለምለም በቀለ የዛሬው ስራ በዚህ ተጠናቀቀ አንቂ አንደበቶች አንቂ አንደማቶች አንቂ አንደበቶች አንቂ አንደማቶች ቆይ ቆይ አባቴ እስቲ አንቂ አንደበቶች አንቂ አንደማቶች አንድ መጦጭ አይደለም አንቂ አንደበቶች አንተ አንደበቶች ይሄ ዋና ግዝ ቅኔ ዘርፍላለ ከባድ ሰው ነው አንቂ አንደበቶች አንቂ አንደማቶች ጭራሽ አንደበቶች አንቂ አንደማቶች አንድ አመቶች አይደለም አንቂ አንደበቶች አንደበቶች ኮበስ አንቂ አንደበቶች አንቂ አንደበቶች የካቲት 6 እሁድ ከቀኑ 9 ሰዓት በደንኩ ዩቲዩብ ይጠብቁን ወላ አረመኝ ሰዋሰው ይጠብቁን አዎ የካቲት 6 በዶንኪ ቲዩብ አንቂ አንደበቶች ይጀምራል እሁድ ከቀኑ በ9 ሰዓት እንዳያመልጣችሁ በኮሜዲያን ሸቱ ፌስቡክ ገጽ እሁድ ከቀኑ በ9 ሰዓት እንገናኝ ይመቻችሁ ዶንኪ ቲዩብ እንኳን ደህና መጣችሁ እንኳን ለሀገራችሁ መሬት አበቃችሁ እናት ሀገራችሁ እናንተን በማየቷ ኮርታለች ዲያስፖራው ለኢትዮጵያ ትልቅ ባለውለታ ሲሆን የመጣችሁበት ይስመር ጉዟችሁ ይቃና የሚላችሁ ደግሞ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጣ። ምን ይጠብቃሉ? የአክሲዮኑ ሽያጭ በልዩ ፓኬጅ ተዘጋጅቶ ለርሶ በሚቀርቡት በሁሉም ባንኮችና በቢሮአችን በስፋት እየተሸጠ ይገኛል። የአክሲዮኑ ሽያጭ ሳይጠናቀቅ
ቀሪዎቹን አክሲዮኖች ለራሱ ለወዳጁ ለቤተሰቡ በፍጥነት ይግዙ። ድርጅቱ በአሁን ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። መርካቶን በስልካችን በአሸዋ.com ለ7 ቀናት ለ24 ሰዓታት ከአመት እስከ አመት ካሉበት ሆነው ይግዙ ይሽጡ። አሸዋ.com መጠቀም መሰልጠን። Purpose Black Tea Trading Action Mahabar ዘመናዊና ደረጃቸውን የተጠበቁ 1000 የፍራንቻይዝኮችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ህጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946545454 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። Purpose Black ETH Trading አክሲዮን ማህበር።